የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተፈጸመው የቴክኖሎጂ ውንብድና የራሱ ዓላማ የነበረው እንደሆነ አስረድተዋል። እንዳዳመጣችሁት ነው እንግዲህ ብዙ ሰው በዚህ ሁኔታ አዝኗል፣ እኔም አዝኛለሁኝ። የከተማው ማስተዳደር ከዚህ ጋር በተገናኘ የራሱን እርምጃ ለመውሰድ ሂደት ነው ያለው። እኔ ከሲስተም ወይም ከሶፍትዌር ጋር በተገናኘ ያለኝ ሙያ ነው እንጂ ማስቀምጠው የከተማው አስተዳደር እየወሰደ ባለው ውሳኔ ላይ ምንም አይነት አስተያየት ልሰጥ አይደለም አሁን የመጣሁትኝ። ከዛ ጋር በተገናኘ አሁን ቅድም የሰማችሁት ላይ የቴክኖሎጂ ውንብድና ብሎ ያስቀምጠው ምናልባት የቴክኖሎጂ ውንብድናው ከሲስተሙ ላይ የሶፍትዌሩን ሀክ በማድረግ በጣም ያው ጥበብ በተሞላ ሀከሮች የተፈጸመ ድርጊት ከሆነ ምናልባት ሊያስፈልግ ይችላል። ሆኖም ግን እንደሰማነው ከሆነ ፈጽሞ እዛም ደረጃ ላይ የደረሰ ሳይሆን እንደው በጣም ተራ የሆነ በጣም ካልተማረ ሰው እና በሲስተም ወይም በሶፍትዌሩ ጋር ምንም ግንኙነት የሌለው ሰው ሊፈጽመው የሚችለውን አሳፋሪ ድርጊት ነው የተደረገው። እና ከዛ አኳያ በሁለቱ መጀመሪያ እጣው ከመውጣቱ በፊት የሲስተሙ ላይ የሰራው ሰው አስተያየት እየሰጠ ነበረ እንዴት እንደተሰራ። ከዛም በኋላ ደግሞ አሁን ትናንትና በተሰጠው መግለጫ ላይ ከከተማ አስተዳደር ጋር ሆኖ መግለጫ ሲሰጥ የነበረው ደግሞ የሲስተም ባለሙያ የራሱን ምልከታ ደግሞ አስቀምጧል። እዚህ ጋር መታየት ያለበት ነገር ምንድነው? በሁለቱም ላይ ዋናው ስህተት የሆነው የዴታ ስህተት። ዴታ እኛ ጋር ያለ በጣም በጣም ትልቅ ስህተት ነው። በዩኒቨርሲቲዎችም ይሁን በግል ተቋሞች ወይም ደግሞ በድርጅቶች የሚጠኑ ጥናቶች በሙሉ በመሬት ላይ ወርዶ ማናያቸው በጣም ብዙ ማለት ኢትዮጵያ እና ያድጋለች ይሄ ባንክ ከዚህ ተሸለመ አንደኛ ወጣን ይሄን ተሰበሰበ በሙሉ የሚለው አብዛኛው ዳታዎች ትክክለኛ ያልሆኑ ዳታዎች ናቸው፣ የውሸት ዳታዎች ናቸው። በመሬት ላይ ምንም ለውጥ የምናየባቸው ነገር የለም። ዴታው የተባለው ዳታ እንኳን ይሄን ያህል ቁጥር ነበር መግባት ያለበት እንኳን ቢባል ስለ ዴታ ለአዋቂዎቹ ወይም ደግሞ ባለሙያዎቹ የሚያውቁት ነገር አለ። ዴታ ኳሊቲ የሚባል ነገር አለ። ዴታው ላይ አሰስ መደረግ ያለበት አለ። አኪዩሬሲ፣ ኮንሲስተንሲ፣ ኮምፕሊትነስ፣ ሪላያብሊቲ እነዚህ ቼክ መደረግ አለባቸው። ዳታው ላይ ሪደንደንሲ እንዳይኖር እንደገና ደግሞ ወጥነት ያለው ስራ እንዲሰራ እነዚህ ቼክ አልተደረጉም የሚለው ሌላው ጥያቄ መነሳት ያለበት ጥያቄ ነው። ከዚህ አንፃር እስቲ ሁለቱም የሰጡትን አስተያየት እንስማና ከዛም በኋላ ላይ ደግሞ ምልከታዬን አክልበታለሁ።